ሰላም እንደምናችሁ እንግዲህ የአርሴማ ቲግስቱ ክሪኤሽን ቻናልን እየተከታተላችሁ ትገኛላችሁ። እንግዲህ ለጠቃሚ ቪዲዮዎች ብቻ ሰብስክራይብ አድርጉ። ዛሬ እንግዲህ ሆሎግራም እንድናነሳላችሁ እንወዳለን። ስለ ሆሎግራም ነው የምናነሳው ዛሬ። አብራችሁን ቆዩ። ሆሎግራም ምንድነው? በመጀመሪያ ኦብጀክቲቫችንስ ምንድነው የሚለውን እናንሳ። First, our objective is አንደኛው ኦብጀክቲቫችን what's hologram የሚለውን ማወቅ ነው። ሁለተኛው ኦብጀክቲቫችን how the three-dimensional image is created, and the third is how hologram is created, እና እንዴት ነው ሆሎግራም የሚፈጠረው የሚለውን ማወቅ አለብን የሚለው ነው ኦብጀክቲቫችን ሶስተኛው። አራተኛው ኦብጀክቲቫችን ደግሞ how hologram is formed, how hologram is made. So hologram እንዴት ነው የሚሰራው የሚለውን በመጨረሻ እንግዲህ እናውቃለን። በመጨረሻ እንመልሳለን እነዚህን ጥያቄዎች። So ሆሎግራምን በደንብ በዚህ ቪዲዮ ትልቅ ቁም ነገር ታገኛላችሁ። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው መከታተል ነው። እንግዲህ እስከ መጨረሻው ቪዲዮዋችን ማየት ነው። እንግዲህ እሺ፣ በመጀመሪያ ሆሎግራም ምንድነው? ሆሎግራም ማለት first hologram is three-dimensional image። ይሄ ነገር ክሬት የሚደረገው ከፎቶግራፊክ ፕሮጀክሽን ነው እና ሆሎግራም የምንለው three-dimensional image ነው ካልን ከዛ በፊት ቃሉ ምንድነው? ቃሉ ከየት ነው የመጣው የሚለውን ማወቅ አለብን። ሆሎግራም የመጣው ከግሪክ ወርድ ነው። ሆሎግራም ግሪክ ወርድ ነው ካልን ይሄ ሆሎግራም ሆሎና ግራማ የሚለው ቃል ነው። ሆሎ የምንለው ሆል ማለት WHOLE የምንለው ሆል አጠቃላይ። ግራማ የምንለው ደግሞ ይሄ ነገር ሜሴጅ ነው፣ መልእክትን ያስተላልፍልናል ማለት ነው። ስለዚህ ሆል ሜሴጅ ይባላል ማለት ነው ሚኒንጉ። እና ሆሎግራማ ይሄን ማለት ከሆነ ወደ አጠቃላይ ትርጉም ውስጥ ምንድነው ካልን ሆሎግራም is three-dimensional image form። ይሄ ነገር ፎርም የሚደረገው በኢንተርፈረንስ ኦፍ ላይት ነው or ደግሞ lesser or current light ነው። ኢንተርፈረንስ ኦፍ ላይት በኋላ ላይ ሚኒንጉን የምናየው ይሆናል። እና ይሄ it's a physical structure that diffracts። ይሄ ነገር diffracts light ያደርጋል እና ይሄ በኦብጀክት ላይ ነው። it's a photographic technique። ይሄ ነገር ሪከርድ የሚያደርገው ላይትን ነው ወይም ብርሃንን ሪከርድ ያደርጋል scattered with from objects። so እና ደግሞ ይሄኛው ቴክኒክ ነው። ይሄ ነገር ቴክኒክ ነው ስንል ኢኔብል የሚያደርገው ወይ ኢኔብል ያደርጋል ዌቭ ፍሮንት ሪከርድድ and also later ይሄ ደግሞ ሪኮንስትራክትድ ያደርጋል። እና ደግሞ ሌላው ይሄ ነገር it's made by superimposing a second wave front። so ይሄን ሚኒንግ አውቀናል ማለት ነው። ስለዚህ ሚኒንጉን ካወቅን በስዕል ደግሞ ፎቶግራፊክ ፕሌት or something like ሆሎግራም ፕሌት አጠቃላይ የሆሎግራም ምስል ምን ይመስላል የሚለውን ነው ማሳያችሁ አሁን ቀጣይ። ማለት ሆሎግራም ፕሌት ምስሉን መጀመሪያ ላይ በፈጠራ ስራዬን በቪዲዮ ላይ እንዳያችሁት እሱን እንዴት ሊሆን እንደቻለ ነው። ስቴፑን አይደለም እንግዲህ ስቴፑ ለማወቅ የምትፈልጉ ካላችሁ በኮሜንት ከስር ማስቀመጥ አትርሱ። ያው የምትፈልጉ ከሆነ ነው
ምክንያቱም ስቴፑ በጣም ረዥም ሂደት ያለው ነው። አሁን ላይ ልገልጽላችሁ ያልቻልኩት በዛ ምክንያት ነው። ግን 3 ሂደቶች አሉ፣ በአጭሩ 3 ሲምፕል የሆኑ ሂደቶች አሉ። እነዛ ሂደቶች ለምሳሌ አንደኛው ምንድነው የሞከርኩት በምንድነው መሰላችሁ? በሲዲ ነው የሞከርኩት። ያ ሲዲ ከቨሩ አለ። ይሄ ከቨር ይሄ ነገር ስልካችን ይቀመጥበትና ስልካችን ቪዲዮ እንከፍታለን። የሆሎግራም ቪዲዮ ሊሆን ይችላል፣ ማንኛውም ቪዲዮ ብቻ ቪዲዮ ከፍተን በጨለማ ኦር መብራቱን አጥፍተን እናያለን ማለት ነው። በዛን ሰዓት በደንብ በመስታወቱ በኩል ይታያቸዋል ማለት ነው። ሲዲው ማለት ይሄ ውስጥ ያለውን ምናምን አውጥታችሁ ማለት ነው። እንግዲህ ሆሎግራምን ገልጭ ይላችኋለሁ እና ሶስተኛው ደግሞ ሂደት አለ ማለት ሲምፕል የሆነ መንገድ። አሁን ሶስተኛው መንገድ ስነግራችሁ በጣም ሲምፕል ነው፣ ግን ስትሞክሩት ደግሞ ጥቅም ላታገኙ ትችላላችሁ ይሄን ያክል ማለት ነው። ግን መጀመሪያ ላይ ቪዲዮ ላይ እንዳያችሁት ፈጠራው ስራው ላይ ጥቅም እንዳለው ታውቃላችሁ። ያ ጥቅም ደግሞ ባጭሩ እናገራለሁ። ግን ሶስተኛው ሂደት ሃይላንዱን ነው። ሃይላንዱን ለሁለት እንቆርጠዋለን። ለሁለት ቆርጠ ነው የላይኛውን እናነሳና ስልካችን ላይ እናስቀምጣለን። ስልኩ ቪዲዮ ይከፈታል። ከዛ መጨረሻ ላይ መብራት እናጠፋለን። ከዛ ጨለማ በሚሆንበት ሰዓት ቪዲዮ ምን ውስጥ ይታያል? ሃይላንድ ውስጥ ይታያል ማለት ነው። በዛን ጊዜ ነው እንዴት እንደሚጠቅምና እንደማይጠቅም የምታዩት። ያው you can check it። ሰው ባጭሩ ግን 3 ሲምፕል አካሄዶች አሉ እና ግን ያ ለምንድን ነው የሚጠቅመው ካላችሁኝ አንደኛው አድቫንቴጅ ምንድነው? በዚህ ታይም በተለይ ቲኔጀሮች 10 ምናምን ያሉ እድሜ ያላቸው ወጣቶች or something ብቻ ስልክን በአብዛኛው ሰዓታቸው ላይ ያጠፉታል እና ጊዜያቸውን ያጠፉታል እና በዛን ታይም አይናቸው ሊጎዳ ይችላል። ስክሪን ላይ በጣም ብዙ ሰዓት አጥፍተው ጊዜያቸውን አይናቸው ብዙ ጊዜ የተጎዳ ብዙ ሰዎች አሉ እና እንደነዛ ሰዎች እንዳንሆን ያን ነገር ክሬት አድርገን ስክሪን ላይ የምናየውን ቻንስ ይቀንስልናል። ሶ ይህን ቻንስ እንዲቀንስላችሁ ከፈለጋችሁ ስቴፑንም ከፈለጋችሁ ኮሜንት ላይ መጻፍ ትችላላችሁ። ስለዚህ ይሄን ሆሎግራም እንዳልኳችሁ በጣም ሲምፕል ነው። ለዚህኛው በሲምፕል ዌይ ከሰራችሁት ማለት ነው እና አንዱ ስክሪን ዌይ ስክሪን ላይ የምታጠፉትን ሰዓት እንዲቀንስላችሁ ነው ብያችኋለሁ። ሁለተኛ ደግሞ አሁን ለምሳሌ በትልቅ ፕሮጀክሽኖችን በተለያዩ ትምህርቶች ምናምን እናያለን፣ እንማራለን። አሁን ያን ነገር ወደ ቤታችን ለማምጣት ያስችለናል። ይሄን ነገር ከሰራን ማለት በትንሽዬው ነው የተሰራው ይሄ ነገር የሰራሁት ሶ ያን ነገር ያው በሌላ ወይ ሰርቻለሁ ማለት ነው። ለዛም ነው ጠቀሜታው ብዬ የማስበው። እናንተ እንግዲህ ብዙ ጥቅሞች ይኖሩታል እናንተ ከሰራችሁት በኋላ የምታዩት ነገር ማለት ነው። you can check it። ሰው ባጭሩ ይሄን እገልጻለሁ። ሶ ቀጣይ ወደ ምስሉ ነው ማሳያችሁ ማለት ነው። ምስሉ ምን አይነት ነው እስቲ እንየው። መጀመሪያ ላይ እንደገለጽኩላችሁ ክሬት የሚደረገው በፎቶግራፊክ ፕሮጀክሽን ነው እና ይሄኛው ፎቶግራፊክ ፕሌት ነው ሶሪ። እና ይሄኛው ላይክ ስልክ ነው ብለን ስልካችሁ እዚህ ጋር ቢቀመጥ ኦብጀክታችሁ እና ላይቱ ሪፍሌክት ይሆናል ከዚህኛው ቦታ ከኦብጀክቱ ማለት ነው። ይሄን ነው የሚያሳየን። እንግዲህ ፈጠራ ስራው ላይ ያያችሁት እዚህ ጋርም ተመሳሳይ ነው የምታዩት።
ላይት ሪፍሌክት ይሆናል ከኦብጀክቱ የሚለውን ነገር ነው የሚያሳየው። እንግዲህ በደም እንዲታያችሁ ካሜራማኑ ዙም ማድረግ ይችላል። ሶ ይሄን ይመስላል ማለት ነው የሁለቱ ምስሎች ብቻ። ሌላኛው ምስሎች ደግሞ ሶስተኛው ምስል ምንድነው? መጀመሪያ የምታስታውሱ ካላችሁ ስናገር ኮረንት ላይት እና ኢንተርፈረንስ ኦፍ ላይት ብያችሁ ነበረ። ምንድነው መጨረሻ ላይ እናገራለሁ ብዬ ነበረ። ኮረንት ሌሰር ላይት እና ኢንኮረንት ኤልኢዲ ላይት የምንለው በሁለት እንከፍለዋለን። ምንድነው ኮረንት ሌሰር ላይት የሚባለው? ሁለት ቢም ኦፍ ላይት ነው ያለው እና ምንድነው ልዩነታቸው? ዌቮቹ ኮንስታንት ናቸው። ፌዙ በዌቭ መካከል ይገኛል ማለትም ዌቭ ሌንግዝ በፌዙ ላይ ይገኛል እና ደግሞ ፍሪኩዌንሲው ኢትስ ሴም ኖት ዲፍረንት ማለት አይለያም፣ ተመሳሳይ ነው። ግን ኢንኮረንት ላይ ግን ኢትስ ሴም ፍሪኩዌንሲ አለው፣ ሁለት ደግሞ ዌቭ ሌንግዙ በፌዙ ላይ ይገኛል ለሚላል። በኢንተርፈረንስ ፓተርንስ ኦፍ ላይት የምንለው ነገር እዚህ ጋር የጻፍኩት ኦብቴን አፍተር ፓሲንግ ላይት ትሩ ቱ ስሊትስ እዚህ ጋር ሁለት ስሊቶች ይታያቸዋል። ይሄ ነገር ይፈጠራል እና ኮንስትራክቲቭ እና ዲስትራክቲቭ ተብለው ይከፈላሉ ብዬ ጽፌያለሁ እዚህ ጋር። እና ደግሞ ኢንተርፈረንስ ኦፍ ላይት ምንድነው? ሁለት ዌቮች ፎርም የሚያደርጉት ምንድነው? ሎወር ወይም ሃየር ወይም ደግሞ ሴም አምፕሊቲዩድ ነው እና ያ ኢንተርፈረንስ ኦፍ ላይት ይባላል ነው። እንግዲህ እነዚህ ዌቮች ናቸው ያሰመርኳቸው እና ሁለት ስልቶች እንደሚፈጠሩ ነው የሚያሳየው። እና ኢንተርፈረንስ ኦፍ ላይት እና ኮረንት ኦፍ ላይት ይሄን ነው የሚገልጽልን ምስሉ ላይ እንደምታዩት ማለት ነው። መጀመሪያ ላይ ስገልጽ የነበረው ላይ ደግሞ እዚህ ጋር እንደምታዩት ሪኮንስትራክሽን ዌቭ ፍሮንት ይታያል። ምንድነው ፈርስት ምንድነው ሆሎግራም ስንል ቴክኒክ ነው ብለናል። ይሄ ቴክኒክ ኢኔብል የሚያደርገው ዌቭ ፍሮንቱ ሪከርድ እንዲያደርግ ያደርጋል። ሁለት ደግሞ ሌተር ሪኮንስትራክት ያደርጋል እና ይሄ ሆሎግራም ፕሌን እንለዋለን። ሆሎግራሙ ሪኮንስትራክት ያደርጋል። ግን እዚህ ጋር የምናየው ሪኮንስትራክሽን ፕሌን ነው እና ሪኮንስትራክት እያደረገ ነው የሚል አይነት ምስል ነው የምታገኙት እዚህ ጋር። እና በአጭሩ ምስላችን ይሄን ይመስላል ሆሎግራም ምስል። እና እንዳልኳችሁ ሆሎግራም ምስል በጣም እንደሚገልጽላችሁ እርግጠኛ ነኝ፣ ግልጽ አድርጎ እንደሚያስረዳችሁ። አሁን ፈጠራ ስራው ላይ ግልጽ ካልሆነላችሁ እዚሁ ላይ ግልጽ መሆን ትችላላችሁ። እዚህም ላይ ግልጽ ካልሆነ ደግሞ ኮሜንቱ ላይ ማስቀመጥ ትችላላችሁ። ስለ ሆሎግራም ይሄን ይመስላል። if you have a thought, comment any questions, you can comment us. so በማንኛውም ሰዓት አለን መጠየቅ ትችላላችሁ። እና ሆሎግራም የምንለው ባጭሩ ይሄን ይመስላል። እስካሁን እስከ መጨረሻው መከታተላችሁን እርግጠኛ ነን ማለት ነው። እስካሁን ከተከታተላችሁ እናመሰግናለንም። ቴንክ ዩ ፎር ዋቺንግ። በሌላ ጠቃሚ ቪዲዮዎች እንገናኛለን። እናመሰግናለን። ቪዲዮን ጠቃሚ ሆኖ ካያችሁት ለሌሎች ጓደኞቻችሁ፣ ቤተሰቦቻችሁ ሼር በማድረግ የቤተሰቦቻችን አባል ይሁኑ።